ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን ሳምንታዊው የአንደምታ ፕሮግራማችን እነሆ ጀምሯል። በዛሬው ዕለት ልንነጋገርበት የወደድ ነው ርዕሰ ጉዳይ ደግሞ ምርጫና ሀገራዊ መግባባት በሚለው ጉዳይ ላይ ይሆናል። እዚህ ኢሳት አዲስ ስቱዲዮ እንግዶችን ጋብዘናል። እንግዶቻችን አቶ ሰለሞን ተሰማ ከኢትዮጵያ ህዝቦች አብዮታዊ ፓርቲ ኢሃፓ የፓርቲው ሊቀመንበር ናቸው። እንዲሁም አቶ ዘላለም ወርቃገኘው ከኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የኮሙኒኬሽን ክፍል ኃላፊ ናቸው። ሌላኛው እንግዳችን ደግሞ አቶ ጌታነህ ባልቻ ከባልደራስ እውነተኛ ዲሞክራሲ ፓርቲ የፖለቲካ ዘርፍ ኃላፊ ናቸው። ከነሱ ጋር በሚኖረን ጉዳይ ቆይታ እነዚህንና ሌሎችን ጉዳዮች እያነሳሳን እንቆያለን። እስከ ፕሮግራማችን ፍጻሜ ድረስ ተመልካቾቻችን አብራችሁን እንድትቆዩ ጋብዛለሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። በመግቢያ ላይ እንዳልኩት የፊታችን ግንቦት ወር ምርጫ ይኖረናል እና ከምርጫ በፊት ብዙዎች ሀገራዊ መግባባት መኖር አለበት፣ አንዳንዶች ደግሞ አይ ምርጫው ተደርጎ ነው ወደ ሀገራዊ መግባባት መሄድ የሚቻለው፣ ሀገራዊ መግባባት ለማምጣት በተለየና በአስፈላጊ ደረጃ የህገ መንግስት ማሻሻያ ሁሉ መኖር አለበት፣ መግባባት የሚመጣው ከዛ በኋላ ነው የሚሉ አሉ እና እስኪ የስድስተኛው ሀገር አቀፍ ምርጫ አመጣጡን ሂደቱን እንዴት ታዩታላችሁ? ለአቶ ሰለሞን ድልስ መጀመሪያው አመሰግናለሁ። በዚህ ሀገራዊ መግባባት ስንል ወይም እርቅ ስንል ውጤቱና ምክንያቱ ላይ መጀመሪያ መግባባት የሚያስፈልግ ይመስለኛል። ምክንያቱ ምንድን ነው? በሀገራዊ መግባባት የሚያስፈልገው እዚህ ሀገር ቅራኔዎች ሲንከባለሉ የመጡ ቅራኔዎች አሉ። የመጀመሪያው ቅራኔ እኔ እንደምገምተው ከሆነ እና በእኛ በፓርቲያችንም ባለን አረዳድ ሰዎች በህግ ፊት እኩል አለመሆናቸው ነው። ኢትዮጵያ ውስጥ ዜጎች እኩል አይደሉም በህግ ፊት። በዛ ላይ ደግሞ አሁን ካለፉት 40 ዓመታት ወዲህ ደግሞ የብሔር ብሔረሰብ ጥያቄ ሌላ ተገለባባጭ መልክ እየያዘ መጥቶ ማን ነው በህግ ፊት የበለጠ ሚዛን የሚደፈው? አንድ ግለሰብ የሆነ ዜጋ ነው ወይንስ ቡድን ነው የሚለው ብዙ መደበላለቅ ውስጥ ገብቷል። በሶስተኛ ደረጃ የቅራኔ መንስኤ ደግሞ በጋራ ያፈራናቸውን ሀብቶች እና በጋራ ያፈራናቸውን ቁሳዊና መንፈሳዊ ሀብቶች የአይከኖች ጭምር የኔ ነው ያንተ አይደለም፣ የኛ ነው የናንተ አይደለም የሚል ቅራኔ ተፈጥሯል። ስለዚህ ሀገራዊ መግባባት እዚህ ሀገር ላይ መፈጠር ያለበት ያጠፋ ጥፋቱ ተመጣጣኝ የሆነ የጥፋት ሚዛን እንዲኖረው፣ የተበደለ ለተበደለው በደል ተገቢ የሆነ የእውቅና እንዲሰጠውና አስፈላጊ ሆኖ ከተገኘ መካስ ስላለበት፣ በመጨረሻ ደግሞ የሀገራዊ መግባባት ወይም የዚህ የእርቀ ሰላም ጉዳይ መምጣት ያለበት ስንጀምር ከአንድ መስመር ላይ መጀመር አስፈላጊ ስለሆነ ነው። አሁን ገሚሶቻችን ያለነው የማሸነፊያ መስመሩ መጨረሻ ላይ ነው ያለነው። ገሚሶቻችን ገና ውድድሩን ለመጀመር ራሱ ፊሽካ እየጠበቅን ነው። ስለዚህ በየትኛው አውድ ላይ እንደሆንን ግልጽ ስላልሆነ ያንን ሊያደርግ የሚችል ሀገረ መንግስትና አመራር ስለሚያስፈልግ ነው። ስለዚህ አገዛዞቹ በመጡበት መንገድ ብዙ ጫና ብዙ በደል ተፈጽሟል። ያ ብዙዎችን ብሶት ውስጥ ከቷል። እሱ መስተካከል አለበት የሚል ነው። ስለዚህ ከምርጫ በፊት ይደረግ ከምርጫ በኋላ ይደረግ አይደለም፣ በህግ ፊት እኩል እንሆን፣ በመሬት ይዞታና በሀብት ክፍፍል እኩል እንሆን፣ በሀገራችን ጉዳይ ላይ እኩል የሆነ የኔነት የባለቤትነት ስሜት እናምጣ፣ በመጨረሻም በዚህ ሀገር ላይ ለሚፈጠሩ ችግሮች እኩል ሊዳኝ የሚችል እኩል ልንስተናገድበት የምንችል የውድድር ማዕቀፍ ይዘጋጅ ነው። ያ ማለት አሁን ከተነሳው ጉዳይ ላይ የሀገራዊ መግባባት ሲባል ምርጫው ይቅር ማለታችን ነው ወይስ ሀገራዊ መግባባቱ ይቅደም? ሁለቱንም በተለያየ ሚዛን ማየቱ ተገቢ ይመስለኛል። ምክንያቱም ምርጫ በራሱ የሚያመጣው አንድ ውጤት አለው። ያ የፖለቲካ የስልጣን ሽግግርን ማሳለጥ ነው አንደኛ ዓላማው። ሀገራዊ መግባባት ማለት ግን የተከማቹ ችግሮችን የሆነ ምዕራፍ ላይ
እንዲደርሱና የነዛ ምዕራፎች መደምደሚያ መቋጫ እንዲኖራቸው ማድረግ ነው። ስለዚህ በአንደኛው ብቻ ነው ችግር የሚፈታው አይደለም። የኢትዮጵያ ችግር ውስብስብ ነው። ይሄ የተወሳሰበ ችግር እንዲፈታ ግን አማራጮቻችንን ሁሉ መጠቀም አለብን ነው። እና ምርጫው ይቅር ምርጫ ያስፈልግም ከምርጫው ፊት ይሄ መሆን አለበት የለበትም ቀድመ ሁኔታ ይግድ ነው አይደለም። መነሻው ችግሮቻችን እንዲፈቱ በተቻለ መጠን ብልሃት በተሞላበት ሁኔታ ስለ ሀገራችን ስለ ህዝባችን ስለ ጉዳያችን ልናስብበት ይገባል ነው። አቶ ሰለሞን ባነሳው ላይ ሀገራዊ መግባባት ለማምጣት በዋናነት ብዙ ጥያቄዎች ያለበት ማህበረሰብና ዜጎችን ያዝ ነው ሀገሩ ብዙ ችግሮች አሉ ይባላልና እነዚህ ችግሮችን ለመቅረፍ ምርጫ መሰረታዊ ነገር ነው የሚሏሉ። አይ ምርጫውን ለማድረግ ደግሞ ከመደረጉ በፊት በዚህ ሁኔታ ለብቻ ለብቻ በሆነበት ሁሉም በሰፈሩና በመንደሩ በሚወዳደሩበት ጊዜ ምርጫን ማድረግ አስቸጋሪ ነው። ሀገራዊ መግባባቱ መጀመር ያለበት ከምርጫው ወዲህ ባለው ጊዜ ነው የሚሏሉና እንደ ድርጅታችሁ ፓርቲያችሁ ምን አይነት አቋም አላችሁ? አመሰግናለሁ። በዋናነት መቼም ቢሆን ግጭትና መግባባት በሌለበት ምርጫ አይደለም ኖርማል የሆኑ ህይወቶች ማከናወን ራሱ ከባድ ነው የሚሆነው። ግን በዋናነት አሁን ምርጫ ከፊታችን አለ ስድስተኛው የሚባለው ማለት ነው። ስድስተኛ ምርጫ ነበር ለማለት አንችልም ከዚህ በፊት የነበሩ ምርጫዎች ለምርጫ የሚቆጠሩ ስላልነበሩ ማለት ነው። እና ይሄ ምርጫ አለ ከዛ በፊት ደግሞ ብዙ ችግሮች አሉበት። እነሱን ፈተን ወደዛ ሄድ ወይስ የሚለው ነገር እንዳለ ሆኖ ግን ለምንድን ነው ይሄ ቤዚክ ክርክር የሚመጣው የሚለው ላይ ማተኮር ያስፈልጋል። እንደምታዩ አሁን ሰልፍ ለምሳሌ እንደ ባንዲራ ሰብስብና ጥር 23 ሰልፍ ማድረግ እንፈልጋለን እዚህ ሀገር እዚህ ከተማ ውስጥ ብለን ጠይቀን ነበረ። ሰልፍ ማድረግ እንጠይቃለን ብለን አንዱ መልስ ከተሰጠን ሀገራዊ ሁኔታ ሀገራዊ ነባራዊ ሁኔታው ሰልፍ ለማድረግ የሚመች አይደለም የሚል ነው የማዘጋጀቱ ምላሽ። ይሄ ምላሽ አዲስ አበባ ላይ እንዳይደረግ ከልክሎ ግን the day next ኦሮሚያ ብዙ ከተሞች ላይ ነባራዊ ሁኔታው በተቃራኒ የተመቸ ሆኖ ያገኛል። ስለዚህ እንዲህ አይነት ተቃርኖዎች ባሉበት ከዚህ በኋላ ደግሞ 3 ወር ኮንቲኒዩስ የሆነ ዘመቻ ውስጥ ልንገባ ነው ምርጫ ነባራዊ ሁኔታው ሰላም የሆነበት ማንንም የሚፈልገውን ሐሳብ እንደፈለገ የሚደግፍበት የሚወጣበት ምንም ነው። ከዚህ አንጻር ሲታይ ሪሊ ማረግ ያስችላል ወይ የሚለውን እኛ እንድንገመግም ያደርገናል። ምርጫ ተቃርኖዎች አሉ። ምርጫም ካደረግን በኋላ ማንፈታቸው ምን ይችላልቸው እዚህ ብቻ ሳይሆን የትም ቦታ በፓርቲዎች መካከል ሊሆን ይችላል ስልጣን በያዙ ተቋማትን ጭምር ሊሆን ይችላል። ግን እነሱ የምንፈታባቸው ኢንስቲትዩት ግን መገንባት መጀመሪያ አለብን። የሚያግባቡ እነሱ ናቸው። ለምሳሌ እዚሁ በፓርቲዎች መካከል ተቋማትን እንፈትሻቸው እናበርታቸው የሚላል እና ግን ፌር እያደረጉ ነው። ለምሳሌ የፓርቲያችን መሪዎች ፖሊስ አላግባብ የሆነ ማስረጃ ይዤ ከስሻለሁ ነው ያሉ። እንደ ተቋም ፖሊስን አንድ ብለን ገምግመናል። ከፖሊስ ማስረጃ ያስኩ ያለውን ተቀብሎ አቃቤ ሕግ ሁለተኛ ብሎ ይዞታል። ሁለተኛ አሁንም የአቃቤ ሕግ ተቋምን ገመገማል። ሶስተኛ ነው ወደ ፍርድ ቤት የሚሄድ። በኋላ ወደ ምርጫም ስንሄድ የተለያዩ ግጭቶች ሲነሱ ምን ሄደውን ወደ ፖሊስ ጋር ነው። ይህንን ፌል አድርጎ አሁን በነዚህ ሰልፎች ላይ አይተናል። እውቅና የሚጠየቀው በተለይ በዚህ የተቃውሞ ሰልፎች ለማድረግ ግጭት በዜጎች መካከል እንዳይከሰት ጥበቃ እንዲደረግለት አሁንም ፖሊስ ፌል አድርጎ አይተናል። ማዘጋጃ ቤቱን ፌል አድርጎ አይተናል። እንዲህ ያሉ ነገሮች ባሉበት ሪሊ ኮምፈርታብል የሆነ ምርጫ እዚህ ሀገር ማካሄድ ይቻላል ወይ? ኢንስቲትዩት ቢል ሳናርግ አሁን ጥያቄያችን ኢንስቲትዩት ሪሊ እኛ ትልቅ ጥርጣሬ አለን በምርጫ ቦርዱ። እንግዲህ ሀገራዊ መግባባትን የምንረዳው መሰረታዊ የሆኑ በፓርቲዎች ወይም ደግሞ ምርጫ ቢካሄድ ምርጫው ፍትሃዊ ነው ዲሞክራሲያዊ ነው ከዛ ነፃ ነው ብለን በተወዳዳሪዎች መካከል ያ ነገር ተካሂዶ ያሸነፈውን ወደ ኃላፊነት እንዲመጣ በሚቀጥለው ደግሞ ሌላኛው ለውድድር እንዲጋር ማድረግ በአንድ በኩል ይሄንን ለማድረግና ለመቀባበል ግን በመካከላችን በተለያዩ ኃይሎች መካከል ያሉ ክፍተቶች አሉ ጋፖች አሉ። እነሱን ተግባብተን አሁን ላይ መፍታት ካልቻለን በኋላ ሌላው አሸንፎ ቢይዝም የሚቀበለው የለም። ይሄ ወደ አላስፈላጊ ግጭት ይከተናል። ስለዚህ ቀድመን መግባባት ላይ መድረስ ወይ መስማማት ላይ መምጣት ዋነኛ ነጥብ ነው። ለውድድሩን ፍትሃዊ ነው ነፃ ነው ገለልተኛ ነው
ብለን ተቀብለን ለመሻገር የምንችል ከዛ አንጻር ነውና ቀድሞ ብሔራዊ መግባባት ወይም ሀገራዊ መግባባት ቢኖር ይሄን ምርጫ ነጻፍታይና ገለልተኛ ነው ብለን በኋላ እንደ ተወዳዳሪነት አሸንፈንም ካላሸነፍንም ደግሞ ከተሸነፍንም ወደ አሸነፍንም ዳላፊነት መጣውን ለመቀበል እንችላለን። እነዚህ ነገሮች በሌሉበት ሁኔታ ግን ግጭት ያሳቁ ዞሮ ዞሮ ግን አይ ምርጫ ካላደረኩ ካላደረግን ይባል ከሆነ ደግሞ እንደማንኛው ዝውድ ውስጥ በሙሉ አቅም መግባትና መወዳደር ነው። ግን የሚጠቅመው ለሀገር የትኛው ነው? ይሄ ሁላ ችግር ያለበት ሀገር ላይ ብሔራዊ መግባባትን ሳንፈታ ችግሮች ያሉብን ሰፊ አይ ወደ ምርጫ ብቻ እንሄድና በምርጫ ችግሮችን ፈታለን ከተባለ ያው አሳያለሁ ድምጽ ይዤ ለመጣ ነው። ይሄ ደግሞ ሁላችንም በየሰፈራችን ያ ምን ለዋቅማለን ግራና ቀኝ እንወራወርበት ካልሆነ አስተቀረ ዘላቂ የሆነ ለውጥ በዚህ ሀገር መምጣት አይቻልም። ሀገራዊ መግባባት መቅደም አለበት ከምርጫ በፊት የሚሉ አሉ። መጀመሪያም ላይ ያነሳሁት ጥያቄ ነው የሚወያያችንም ማጠንጠኛ ነውና ሀገራዊ መግባባት ለማምጣት ያለው መንግስት አሁን አስፈጻሚው የሚባለው አካል እየተራዘመለት እዚህ ጋር ደረሰ ነውና ከዚህ ጊዜ በኋላ ምርጫን ማራዘም ማይቻልበት አጣብቂኝ ስለተገባ ምርጫ ይግድ ሆኖ ግንቦት ላይ ይደረጋልና ይደረጋል። ስለዚህ አንዳንዶቹ ያሙን ይህ አሁንም ቢሆን ሀገራዊ መግባባት ከሌለ የምርጫ ውጤቱ ምንድነው ሚላሉ። አንዳንዶቹ ደግሞ የመንግስትን ህጋዊነት የማረጋገጥ ነው። ከዛ በኋላ ተቋማትን የመገንባትም ሌሎች የሚነሱ ክፍተቶች በፍትህውም በሀገር አቀፍ ደረጃ ያሉ የግጭት የሰላም እጦታችንን ሁሉ ወደ መድረክ የሚያመጣልን መፍትሄ የሚሰጠን ነው የሚሏሉና ምን ይላሉ? ሁለቱን ነገሮች አብሮ ማየት ተገቢ ይመስለኛል። አንደኛ መጀመሪያ ሀገራዊ አለመግባባት ምንድነው? ወይም ደግሞ እንደ ሀገር እንዳንግባባ ያደረጉን ነገሮች ምንድናቸው ብለን መጠየቅ ያለብን ይመስለኛልና እሱን ስንመልስ ከዛ በኋላ ምርጫ ምንድነው? ሀገራዊ መግባባት ጋር የሚያገናኘው ነገር ምንድነው ወደሚለው እንመጣለንና አትሊስት እንግዲህ እንደ ሀገር አንዱ ያላግባባን ነገር ብለን እናምነውኛ እስካሁን በመርጫም ይሁን በጦር መሳሪያ መጥተው የሚያስተዳድሩን አካላት ህዝብ በሚፈልገው መንገድ ወይም ህዝብ በሚፈልጋቸው አይደሉም የሚለው ይመስለኛል አንዱ ማያግባባን ምክንያትና እነዚህ ኃይሎች ወይም ደግሞ ሀገር የሚያስተዳድረው ኃይል የሚመጣበት መንገድ እና ስልጣን የሚይዝበት መንገድ አያግባባን። አንዱ ሀገራዊ መግባባት መፍጠር ያቃተን እሱ ላይ ነው። አሁን ያለው ያስተዳደረን ያለው ኃይል ምርጫ 2007 ላይ 100% ያሸነፈ ኃይል ነው አይደል? ይሄ በትክክልኛ በመንፈልገው ወይም ደግሞ ህዝብ በሚያምንበት የምርጫ ፕሮሰስ የተመረጠ ኃይል አይደለም ብለን እናምናለን። ስለዚህ አሁን ካለው አስተዳደር ጋር እንደ ሀገር ማግባባን በማግባባን ፕሮሰስ የመጣ ነው ብለን ነው እናምናለን። ስለዚህ አንዱ አለ መግባባት እንደ ሀገር እንዳንግባባ ካደረጉ ነገሮች አንዱ ስልጣን ላይ የሚወጣው ኃይል በምን መልኩ ነው መውጣት ያለበት የሚሉ ይመስለኛል። ሶ ይሄንን እንደ አንድ ሀገራዊ ያለ መግባባት ችግር ካየ ነው ይሄን ችግር ሶልቭ የሚያደርግ አንድ ሶሉሽን አለ። አይ ቲንክ ሁላችንም ፖለቲካ ፓርቲዎችን በምርጫ በሀገራዊ መንገድ ተመዝግበን የምንንቀሳቀሰው ፖለቲካ ፓርቲዎች የሚያስማማ ማለት ነው። ይሄንን ሀገራዊ ያለ መግባባት ሊቀርፍ የሚችለው መፍትሄ በህዝብ ድምጽ የተመረጠ መንግስት መመስረት የሚል መፍትሄ ነው። ሶ እንደዚህ አይነት መንግስት ለመመስረት ምርጫ የሚባል ፕሮሰስ ያስፈልጋል። እኔ ማየው ይገባኛል ብዙ አይነት እንደ ሀገር ማንግባባባቸው ነገሮች አሉ። በአብዛኛው በህዝብ ውስጥ አይደለም ያሉት በፖለቲካ ኃይሎች መካከል ነው ያሉት። ይሄንን ግን ባንዴ ቁጭ ብለን እሱን ካልፈታን ወደ ምርጫ አንገባ ምንል ከሆነ እኛ ማንፈተው ምርጫ የሚባለው ነገር ይናፍቀናል ማለት ነው። እንደኔ አረዳድ ግን ምርጫ የሚባለው ነገር አንዱ ሀገራዊ ችግራችን፣ አንዱ ዓለም ግባባታችን፣ አንዱ ዝም ብሎ በጉልበት በማጭበርበር ስልጣን የሚያዝ እና ሀገራዊ መግባባት እንዳይኖር ያደረገው ኢንስትሩመንት ምን ቀይርበት መንገድ ነው አንዱ ምርጫ። ዲቴል ላይ ምን አይነት ምርጫ ይኖር ተቋማቶቹ እንዴት ይሆኑ ምናምን ልንነካገር እንችላለን። የተቋማት ነጻነት ያሰጋናል እሱ ላይ ሼር ምናደርገው ነገር አለ እሱ ላይ ልንከራከር ቻሌንጅ ልናደርጋቸው እንችላለን።
ምርጫ ግን አንዱ አገራዊ አለመግባባት የፈጠረብንን የመንግስት ስልጣን የሚያያዣ መንገድ የሚባለውን ነገር የምናስተካክልበት አንድ መፍትሄ ነው ብለን እናምናለን። ለዚህም ነው with all ሌሎቹ ፕሮሰሶች እየሄዱ ባሉበት ሁኔታ ውስጥ ምርጫ የሚባለው ነገር መደረግና at least የህዝብ ወኪል የሆኑ ሰዎች የተሳተፉበት መንግስት መመስረት አለበት። ሌሎች ሀገራዊ የመግባባት ችግሮቻችን ብለን ብንዘረዝር አብዛኞቹ ከዚህ ጋር የተያያዙ ናቸው። ለምሳሌ እንደ ሀገር ማግባባን አንዱ ህገ መንግስቱ ነው አይደል? The same አንድ አይነት ዲቤት አለ በዚህ በህገ መንግስቱ ግማሽ የተወሰነ የፖለቲካ ኃይል ነው ይሄ ህገ መንግስት ማሳይሻሻል እንዴት ወደ ምርጫ እንገባለን የሚል አለ። አንዱ ያገራይ አለመግባባት ምክንያት ህገ መንግስቱ ስለሆነ ነው ማነሳልሽ። ሌላ ኃይል ደግሞ እንዴ 100% ፓርላማውን 100% ፌዴሬሽን ምክር ቤቱን 100% ክልል ምክር ቤቱን ኢህአዴግ የሚባል ወይም ብልጽግና የሚባል ፓርቲ በያዘበት ምን አይነት ህገ መንግስት ማሻሻያ ሊደረግ ይችላል? at least የህዝብ ወኪሎች መምጣት አለባቸው የሚል ኃይል አለ። እዚህ ጋርም ስትመጪ ምንድነው ሌላው ብሔራዊ አለመግባባታችን ምክንያት የሆነው ህገ መንግስት ማሻሻያ የሚባል መፍትሄ ለማምጣት ምርጫ የሚባለው ፕሮሰስ የህዝብ ወኪሎች የሚባሉ ሰዎች ያስፈልጋል። ምርጫ ሀገራዊ አለመግባባቶች የፈጠሩብን ነገሮች አንዱ መፍቻ መንገድ ሊሆን ይችላል። ግን ምርጫ ብቻውን ይፈታቸዋል ደግሞ ማለት አይደለም። at the same time ሀገራዊ አለመግባባትን እንደዚህ ቁጭ ብሎ የተወሰነ ጊዜ ስብሰባ በመቀመጥ በመወያየት ምናምን ፈተን እንጨርሰዋለን ማለት አይደለም። ፕሮሰስ ነው። ኢቭን በዜጎች መካከል የምናስባትን ኢትዮጵያ ቪዥን ማለት ማየት ወደፊት ማለም ወደ አንድ አይነት ግብ መምጣት አስፓየር ማድረግ የሚፈልግ ፕሮሰስ ሀገራዊ መግባባት። ሶ ከዛ በኋላ ፖለቲከኛ ሁሉ ከዜጎች መካከል ስለሆነ የሚመጣው ያ ወደዛ ወደ ተቀመጠለት ግብ የሚሄድ ነገር ስለሚያመጣ እንደዚህ አይነት ኮንፊዥን እንደዚህ አይነት ችግር አይፈጠርም። እንዳንግባባ ያደረገን እንደዚህ አይነት ግብ ያላስቀመጡ መሪዎች ስለነበሩ እንደ ሀገር ፖለቲካ ውስጥ የምንገባውን ሰዎች ፖለቲካ ውስጥ የምንገባውን ኃይሎች እንደ ኢትዮጵያ እንድናስብ ሳይሆን እንደ መንደራችን እንድናስብ ኢትዮጵያ የምትባለውን ሀገር እንደ ሀገር ህልም አርገን እንዲብቶን እንዳንል ሳይሆን ሰፈራችንን ይያለምን ወደ ፖለቲካው እንድንመጣ ስላደረጉን እንዳንግባባ ሆነናል። ሶ ፕሮሰስ ነው ማለት ነው። እንግዲህ ትውልድ ላይ መስራት አለብን ማለት ነው። ኢትዮጵያ የምትባለው ሀገር ምን ትሆን እንዴት ትሆን ይሄ ባለፈው 27 አመት ሁሉም ስለመንደሩ እየዘፈነ ያሳለፈው ጊዜ መቀየር አለበት ናሬሽኑ ብለን ነው የምናምነው። ሶ ምርጫ ይዝ ለኛ ምርጫ መሳሪያ ነው አንዱ ሀገራዊ መግባባት ማምጫ መሳሪያ ነው። ቀደም ባለው ጊዜ ኢትዮጵያ ላይ ሰለሞን ነው የተጣላም የለም የሚታረቀም የለም ሀገራዊ መግባባት የሚባለው አስፈላጊ አይደለም የሚላለ። አሁንም ደግሞ የሚነሱ ነገሮች ቁርሾም ሆነ ክፍተቱ ያለው ፖለቲከኞቹ ላይ ነው እንጂ እንደ ህዝቡ ማህበረሰቡ በመግባባት ዘመናትን የተሻገረ ነው። ፖለቲካ ፓርቲዎች ተጽዕኖ ነው ወደ ግጭትም ወደ ሌሎችም ነገሮች የሚያመራው የሚሉ አሉና ምናልባት የሀፓ ከቀደም ያለ አንካፋ የፖለቲካ ፓርቲ ነውና እነዚህ ነገሮች ለማየት ሞክራቸዋል። ስልጣን ላይ የመጡ ያሉት ኃይሎች ወደ ስልጣን የመጡበት መንገድ ልክ አይደለም ብለን ነው ያን ሁሉ አባላችንና ያን ሁሉ መስዋዕትነት ስደት እስር ሞት የከፈል ነው። ስለዚህ ኢሃፓ በሚታወቅበት አንዱ ጥያቄው ህዝባዊ መንግስት ይቋቋም ነው። ህዝባዊ መንግስት ይቋቋም ሰራዊቱ ወይም ደርግ ወደ ካምፕ ይመለስ ነው። በዛ ምክንያት ነው ድርጅታችንና አባላቶቻችን የተጨፈጨፉት። ስለዚህ አሁን ላይ ይሄ ችግር አልተቀረፈም። አሁንም ወታደር የነበሩ ግን ሱፍ የለበሱ ሰዎች ከላይ እስከታች ተኮልኩለዋል እና ጥያቄው አልተመለሰም የሚል ሙሉ እምነት አለን። ሁለተኛው አሁን ላይ ባለው ችግር የፓርቲያችን አተያይ ምን ላይ ነው? በኢትዮጵያ ውስጥ ያሉ ቅራኔዎች በምርጫ ይፈታሉ ብለን አናምንም። ለምንድን ነው በምርጫ የማይፈቱት? ምርጫ የአንድ ቀን ኦርኬስትሬሽን አይደለም። የድርጅት አመራሮች እየታሰሩ ነው። የድርጅቶች ማደራጀት እንዳይችሉ እየተደረጉ ነው። ብዙ ቦታዎች ላይ ከ103 በላይ ጽፈት ቤቶች የታሸጉበት ድርጅት አለ። በሺዎች የሚቆጠሩ አባላት የታፈሱበትና ለፍርድ ያልቀረቡበት ሂደት አለ። ስለዚህ ስለቅድመ ምርጫው ሂደት ስንነጋገር ቅድመ ምርጫው አሸናፊ እንዲሆን አሁንም ያው ስተት በአምስቱ ምርጫዎች የነበሩ ድክመቶች ሳይታረሙ እንዲደገም እየተሞከረ ነው። ምርጫ በአጠቃላይ የሚፈልጋቸውን የመሰረተ ልማቶችና
ምርጫ የሚባለው ሂደት የሚፈልጋቸውን ወሳኝ ነጥቦች ይሄ ሀገር አላመቻቸም። መንግስትም በዚህ በኩል አልሰራም። ገለልተኛና ነፃ ምርጫ ቦርድ ይፈልጋል። ገለልተኛና ነፃ የሆነ አቃቢያን ህግ ያስፈልጋል። የጸጥታ መዋቅር ያስፈልጋል። ገለልተኛና ነፃ የሆነ ሚዲያ ይፈልጋል ምርጫ። ገለልተኛና ነፃ የሆኑ ፍርድ ቤቶችን ይፈልጋል ምርጫ። ገለልተኛና ነፃ የሆኑ የህግ አውጪ አካላት ይፈልጋል። ቀደም አቶ ዘላለም ሲል እንደነበረው ፓርላማ ወይም የፌደሬሽን ምክር ቤት የላይኛው ምክር ቤት ምናምን እንለው። ሌላው ገለልተኛ የሆኑ ምርጫ ሊታዘቡ የሚችሉ የዓለም አቀፍ ታዛቢዎችም የሀገር ውስጥ የመንግስታዊም የሆኑ መንግስታዊ ያልሆኑ እና ማህበራት ያስፈልጋሉ። የሙያ ማህበራትም ያስፈልጋሉ። እዚህ ሀገር ላይ እነዚህ አሉ ነው ነው አሉ ነው በሌለ ነገር ላይ ምርጫ እናካሄዳለን ማለት እናታላችሁ ነው። እናታላችሁ አይናችሁንም ያዙ ጆሮአችሁንም ያዙ እናታላችሁ ነው። በአምስት ዙር ተታልናል። እኔና አቶ ጌታነህ ከዚህ ቀደም ሁለት ምርጫዎች ላይ ተሳትፈናል። የ2002ቱንም የ2007ቱንም ምርጫዎች በአመራርም ደረጃ ተሳትፈናል። በምርጫ ተሳታፊነትም ገብተን አይተነዋል። መጭበርበሩ ምን ድረስ እንደሆነ እናቀዋለን። አሁን ያ የማይደገምበት ምንም ዋስትና የለም። ስለዚህ ሀገራዊ መግባባት ቅድሚያ አጀንዳ ሆኖ መምጣት አለበት። የመወዳደሪያ መስመሩ ላይ መግባባት አለብን። ጠቅላይ ሚኒስትር አብይ እናቴ እንደዚህ ትሆናለህ ብለውኛል ብለው ከተናገሩበት እለት ጀምሮ እስካሁን እስከ ትናንትና እና ሰሞኑን እስከ ተደረጉት ኦሮሚያ ከተሞች ላይ እስከ ተደረጉት ሰልፎች ድረስ በእያንዳንዷ ቀን በእያንዳንዷ የሶሻል ሚዲያ የሜንስትሪም ሚዲያ ላይ የምርጫ ቅስቀሳ ላይ ነው የቆዩት። ይባስ ተብሎ እንደውም በብዙ የብልጽግና ካድሬዎች እና የነሱ ደጋፊዎች በሆኑ አብይም ምረጡ የሚል ቲሸርት ተለብሶ ነው የነበረው። እዚህ ሀገር ላይ ነፃና ገለልተኛ የሆነ ምርጫ አካሄዳለሁ የሚል አካል ይሄንን ማስቆም ነበረበት። አልተደረገም። ይሄንን የፍትህና የጸጥታ አካላቱ ማስቆም ነበረባቸው። አልተደረገም። ይሄንን ትክክል አይደለም ብለው ፓርቲዎች ቅሬታ ሊያቀርቡበት የሚችሉበት ማዕቀፍ አልተዘጋጀም። ያ ሁሉ ባልሆነበት ውስጥ ነው ወደ ውድድርና ወደ አይቀሬው ፍልሚያ ንግጠሙ ነው የመጣው። ያም ያሳየው አንድና መሰረታዊ ነጥብ አለ። ምንም ይሁን ምንም ፓርቲዎቹ ያላቸው ነገር ይታወቃል። ገዢዎቹ ያላቸው ይታወቃል ወይም ገዢው ፓርቲ። ስለዚህ ዞሮ ዞሮ መጨረሻ ላይ የተወሰኑ ነገሮች የሚመጡም ከሆነ ገሚሱን በስር ገሚሱን ጽፈት ቤት በማሸግ ገሚሱን ደግሞ በመፈረጅ አሁን ትናንትናና ከትናንት ወዲያ በተወሰኑ ፓርቲዎች ላይ እንደተደረገው ማለት ነው በመፈረጅ ከውድድር እናስወጣለን የሚል ስለይ ተሰልቶ እየተሄደ ነው። ያ ደግሞ ምርጫ አያደርገውም። ስለዚህ በአጠቃላይ ሀገራዊ መግባባት መምጣት ያለበት ለሁላችንም ይሄ ሀገር አስፈልጊ ይሄ ህዝብ የግድ መኖር ስላለበት ነው። ሄዶ ሄዶ መጨረሻ ላይ የጸጥታው ኃይል በተለይ በጣም አጉል የሆነ ምርጫ ውስጥ እንዳይገባ ማገዝም ስላለብን ነው። ቅድመ ምርጫ ሂደቱ የዜጎችን ደህንነትና ሰላም ከማረጋጋት አኳያ ፓርቲዎች ምን አይነት ቢስራ አለባቸው? ምክንያቱም ይሄ ፕሮግራም ማላማው ከፖለቲካው ይዘት ዘለል ብለን የዜጎችን ቅድመ ሰላምና አንድነትን የተመለከቱ ጉዳዮች ላይ ምን መስራት አለብን የሚለው ላይ ብናየው። እኔ ቀደምም ሀገራዊ መግባባቱ ይቀደም እናስል ስል 2007ም ከዚህ የተለየ ነገር አልነበረም። ምናልባትም ያስታውስ ዘላለም ያን ጊዜ አንተ ስር ላይ ስለሆንክ ምናልባት አታስታውስ ይሆናል እንጂ እንዳሁኑ አይነት ነገር ነው የነበረው። ምንም የተለየ ብዙ ሰው የተለየ ነገር ያለኝ መስሎ ነበር። እኔ ሰማያዊ ነበርኩ ያን ጊዜ የነበረው። አሁን የዜማ ውስጥ ያሉ አንዳንድ መሪዎች ጭምር አንድነት ፓርቲ ሆኖ ምርጫ እያሉ ዘመቻ ብለው እስኪያፈርሷቸው ድረስ ዘይወር በቀን እንዳሁኑ ነበረ ሙቀቱ። ምንም አንድም የተለየ ነገር እኔ አንድ የተለየ ነገር ቢኖር ሁላ ዛሬ ስንመጣ ትክክል ነው ብለን መጀመር አይጠቅምም። ሲፈርስና ስትጠቂ ትክክል አይደለም ብሎ መነሳት የትናንት ተምረናል ያየነው ነው። ዛሬ አንድ እኔ ስለገባሁበት አንድ ተብሎ መጀመር የለበትም። ምንድን ነበር ያለው? የህዝቡ ስጋት ኬት ነው የመነጨው? ይህ ሁላ ነገር የመጣው የሰውና የትሜር ሲጀመር ፖለቲካ ፓርቲ ከህዝብ የተነጠለ አይደለም። ህዝቡ እኔ እኮ ህዝቡ ውስጥ ነው የምኖረው አንዱ ነኝ። እዚህ ሀገር የመጣው የሰላም እጦት ሌላውም ነገር ጭምር እኔንም ጭምር
ገፈቱን መቀምሰው ነው። በዚህ ስርዓት ውስጥ መከራውን እኮ በብዛት የሚበላው የፖለቲካ ፓርቲ ውስጥ ያለ ሰው ነው። የመጀመሪያ ታሳሪዎቹ እኛውን የሚመጣው በደሉም ግፉም ስደቱም ሁሉ ነገር የሚቀምሱት ፖለቲከኞች ናቸውና ያን ያህል ፖለቲከኞቹ ከህዝብ ተነጥለው የሚያደርጉ አገልጋይነት ነው። ምናልባት ዛሬ ኔታኛው እኛ ያገለግልኩ ነው ወደ ኋላ መለስና ደግሞ ሌላኛው ደግሞ ከዚህ መሃል ወጥቶ ይሄን ያገለግላልና በዚህ አውድ ውስጥና ያው አሁን ያለንበት ሁኔታ ያንን የሚሰጠን ነው ወይ? ህዝቡ ፍርሃት ከየት ነው የመነጨው? ምናነሰው ከዛ ነው። ሀገራዊ መግባባት አንዱ ቆ ምርጫ ነው። እውነት ነው። በስልጣን ያደያዘ መቀየር። ግን እንዴት ነው መንቀይረው ነው? አሁን ባለበት ሁኔታ በሚደረገው ምርጫ የምርጫ ቀን ሄደሽ ካርድ መክተት ብቻ ወይን ማንቺ እንደቢሩ ይገሽ ልዩነቱ ቢመስለኝ ዛሬ 7 ዓመት 6 ዓመት አካባቢ ሶሻል ሚዲያ የሚባለው ዩቲዩብ እንደፈለግሽ ምታረጊው ምናምን አክሰስ አልነበረም። ያ አክሰስ አልነበረም። አሁን ያ አክሰስ አለ። በተለይ የሚመስለው ሁሉ ሰው ይሄን በተለይ የኢንዲቪጁዋል ጆርናሊዝሙ በጣም ከፍሏልና ሞቅ ሞቅ አርጎታል። ከዛ ባለፈ ግን በቴሌቪዥን እኮ በፋና በኢቲቪ በመናማ ያኔ ነበሩ። አሁን ደስ ሰጣሉ እንደ ለፖለቲካ ተወዳዳሪ ፖለቲካ ፓርቲዎች አይሰጡ። መንግስት ምንም ያደረገው የተለየ ነገር አለ ይላል። ምርጫ ቦርድ ያኔ እነ ፕሮፌሰር መርጋ ነበሩኩ ምን እንዳሁን ያወያያሉ መመሪያ እንሄዳለን እንከራከራለን እናወራለን ገንዘብ አለው ኪ ምንም አሁን የሚደረገው አንድም ነገር ከዛ ፊት ከነበረ ጎደለብን ነገር የለም። አውቶሜት ሆኖ አንዳንድ ነገር ኦፍ ኮርስ ዘመኑ ነው አውቶሜት ያደርገዋል። በየዘመኑ ያን ጊዜ ሳድድ ላይ ብቻ ነበር አውቶሜሽን የነበረው አሁን ደግሞ ዘመን ብሏል ሁሉ ነገር ሶ ብዙ ነገሮች አውቶሜት እየተደረጉ ናቸው። እንዲህ እንዲህ አይነት ነገሮችን እያየን አለ ሰላም ነው ብለን እኔ እኮ እንደ አንድ ዜጋ ነው መፈራውኩ። አሁን ሳየው የዛሬ 6 ዓመትም ከዛ አፊት 2002 ላይም የነበረው ምርጫ የተለየ አንድም ነገር አላየሁም። ገለልተኛ ነው ምርጫ ቦርድ ለማለት የምችልበት ነገር የለም። እንደ አንድ አክተር ገብቼ ማነሳቸው ምንም ማረጋቸው ሁላ እንደዛ ነገር አላየሁም። ኦፍ ኮርስ የተለያዩ ነገሮች የተለዩ አሉ። እምልሽ እንደ ዘመን ምንም ነገር ይለወጣል ይቀየራል። አምባገነንም ቢሆን ይቀየራል። አውቶሜት ይሆናል። ያን ጊዜ ምናልባት ዲጂታል የነበረው ምንም ደሞ ማኑዋል የነበረው አምባገነን አሁን ደሞ ዲጂታል ሆኖ ይመጣል። ልክ ምርጫ ቦርድ ከዛ በፊት 2002 ሆነ 1997 ፓርቲዎች በተለይ ገዢው ፓርቲ በሚያደርገው ሂደቱን ሲመራ ልክ አይደለም ብሎ የሚያቀበት ሁኔታ አላየንም። ዘንድሮ ግን ለምሳሌ ሰሞኑን አቶ ሰለሞን ያነሱት የኦሮሚያ ክልል ላይ ሰልፉን አስመልክተው ምርጫ ቦርድ ማግለጫ ፓርቲዎች ገንዘብ ይሰጥ ነበር እኮ ምርጫ ቦርድ ቀድሞ ነው ማለት ነው። አይ ገንዘብ መስጠት አይደለም። እሺ በእንትኑ አሁንም ዲስ እንደዚህ አይነት ነገሮች እንደሆነ ያደረገንና በኋላ ይሄ አሁን ዴፊኒትሊ ይሄኛው ምን ይጎዳዋል? ዲጂታል ሆነ እኮ ምንሽ እኮ እሱን አንዱ ነው። አምባገነኑ ራሱን እያሻሻለ እያሻሻለ እያስመሰለ እየሄደ ነው እንጂ ልክ እንደዛው ልክ እኛም እኮ ተቀይረናል። የዛሬ 6 ዓመት እንደነበር ነው አይደለም? እኛ ራሱ በብዙ ነገር ተቀይረናል። ስለዚህ ይሄ ወስዶ የምንፈልገው ደረጃ ላይ አያመጣንም። ሀገራዊ መግባባቱ ቢቀድም ይሻላል። ስልጣንም ለመያዝ ቢሆን ሌላም ነገር ለማድረግም ቢሆን እንደዚህ ይሄ ስጋት ባለ እንደውም የዛሬ 6 ዓመት እኮ እንደዚህ አይነት ነገር የለም። በዚህ ሀገር ውስጥ ሰው እኮ በማንነቱ አይገደልም። አሁን እንደሚገደል አይገደልም። በየቦታው ወጥቶ በሰላም አይገባም። ሰልፍ ተከልክለን አናውቅም። ቦታ ይመርጡልን ካልሆነ በስተቀር ሰማያዊ ውስጥ እያለን ማለት ጊዜ ሰልፍ አድርገናል። ቦታ ይመርጡልን፣ በዚህ ሂዱ፣ በዚህ አግቡ፣ በዚህ ውጡ። አሁን እኮ ሰልፍ አድርገን ስብሰባ መግለጫ መስጠት አንችልም። ምናልባት ለአንዳንዱ እሱ ፓራሜትር ሊሆን አይችልም። እኔ ስለተፈቀደልኝ ትክክል ነው ማለት አይደለም። ትክክል ኢንታይርሊ ሮንግ ነው እሱ። ይሄ እንደውም አንዱ የቤት ልጅ ሌላው የውጭ ልጅ ያደርግና የበለጠ ቁጭትና ቆሾ በዜጎች መካከል እየፈጠራለ እሱ ነው። እኔ አሁን አንደኛው የሚያስብስ እያመጣ ያለው በዜጎች መካከል ህግ አግባብ ያልሆነ ኢፍትሐዊነት ሲፈጸም ስና እጅግ በጣም ያሳዝነናል። የበለጠ ዓለም እንዴት ወዴት ነው የምንሄደው? ምክንያቱም የታሰረበት የሞተበት ምን ያለበት ዝም ብሎ እንቅልፉ ይተኛሉ የቤቱ ገብቶ ይሄ ሁላ ነገር እየደረሰበት ከዛ ይህንን ነገር ሳንፈታስ ደግሞ ሌሎቻችን በቃ ሰላም ነው ምናምን ብለን እንቅልፍ ተኝተን እናድራለን ወይ? ሌሎች እየተበደሉ እያየን እዛ እኛ ደግሞ ምንም እንዳልተፈጠረ አድርገን በቤት ተኝተን ማደር እንችላለን ወይ? የሆነ ቤት መሪዎች ታስረው የኔ የፓርቲ መሪዎች ስላልታሰሩ ግድ የለም ማለት ይቻላል ወይ? እና እንዲህ እንዲህ አይነት ነገሮቹ ፕሮሰሶች አሉ። አትሊስት ምርጫ እንኳን ለማካሄድ ቤዚክ የሆኑ ነገሮች አልተሟሉ ወይም ደግሞ እየተፈጸሙ በትክክልም እየተፈጸመ አይደለም። ይህን ሀገራዊ ሁኔታ ፈታኝ ያደርገዋል ተብሎ በከፍተኛ ሁኔታ
የተሰጋበት ሁኔታ ማንነትና እምነት ላይ የተንጠለጠለም ግዜ ላይ ነው ያለነውና ይህንንም የሚያባብሱ ንግግሮች ጽሁፎች ይወጣሉ ሐሳብን ሳይሆን የሚንሸራሸሩት የኔ የሚሉ ነገሮች በየቦታው አሉና እንደ ሀገራዊ ፓርቲነት ተወዳዳሪነትም እነዚህ ሐሳቦች ባሉበት ሁኔታ የምረጡን ቅስቀሳው ፉክክሩ በሰላማዊ መንገድ ይሄዳል ወይ አንድ ሁለት ነገሮችን ልበል ተቀላላ አድርጌ አይ ቲንክ አንዱ ከተለያዩ ፓርቲዎች ጋር በዚህ በምርጫ ፕሮሰስ የሐሳብ ልዩነታችን የሚመነጨው የሚመስለኝ እኛ እንደ ድርጅት ከዚህ ምርጫ ምንድነው የምንጠብቀው ወይም ደግሞ ይሄን ምርጫ የተሻለ ምርጫ ነው ብለን at least ለጊዜውም ቢሆን at least ይሄን ካለፈም በኋላ ነገ አንድ ምርጫ ወደፊት ነው ብንል እንድንል ያደርጉናል ብለን ያስቀመጥናቸው ስታንዳርዶች አሉ ማለት መስፈርት ብለን ያዝናቸው ነገሮች አሉ በዚህ ምርጫ ላይና ይሄንን ሰርተን እነዛን ነገሮች ለማስተካከል ጥረት ያደረግን ያለን ስለሆነ ይመስለኛል ሲናሪዮን አይተን ቀድማቶ ሰለሞን እንዳለው almost ሁሉም ተቋማት perfectly ምርጫ ቦርዱ ፍርድ ቤቱ ፖሊሱ ላይክ ኢንኮምባቲ ሆኖ መንግስት ምናምን ሁሉንም ነገር በቃ perfect በሆነ መልኩ እንደዛ የዲሞክራሲ ውስጥ እንገባለን ብለን ከተጠበቀን በሚከተለው ምርጫ ይሄ ለኛ በጣም እንትና ልክም አይደለም ያ ያለንበት ሁኔታ መርሳት ነው የሚሆነው ግን at least ምንድነው የምንጠብቀው ከዚህ ምርጫ ብለን ያስቀመጥናቸው ግቦች አሉ እንደ ኢዜማ እነዚህ ነገሮች ከተስተካከሉ ኦኬ ይሄ ምርጫ at least ወደፊት የሚያራምድ ነው ብለን ያዝናቸው አራት ነገሮች አሉ የመጀመሪያው አሁን አንቺ ያነሳሽው ሁሉም የተፎካካሪ ፓርቲዎች በሚፈልጉት ያገይቷ ክፍል ተንቀሳቅሰው ሐሳባቸውን ማቅረብ አለባቸው የሚል ይሄን ማድረግ ካልተቻለ እዚህ ላይ መታገል አለብን እዚህ ላይ ከመንግስት ጋር ኖ ማለት አለብን ምን ይችላል መታገሉት አሁን ካምፔን የካቲት 8 ይጀምራል እውነት ነው የፖለቲካ ፓርቲዎች ቅስቀሳ የሚጀምረው የካቲት 8 ነው ልጅግና ቀርሞ ጀምሮ ሊሆን ይችላል እኛ ግን የካቲት 8 ነው ካምፔን የሚጀምረው ከካቲት 8 እስከ ግንቦት 23 ባለው ፒሪየድ የፖለቲካ ፓርቲዎች በፈለጉበት ቦታ ሄደው ሐሳባቸውን የመሸጥ የመቀስቀስ ስራ መስራት የማይችሉ ከሆነ ተኝተን ወይ ደግሞ አንድ ሳምንት ጠብቀን ነው ማለት አይደለም አንድ ቀን every single day በሚሆነው ነገር ከመንግስት ጋር ቻሌንጅ ውስጥ እየገባን ይሄን ነገር እንዲያስተካክል እናደርጋለን ምክንያቱም አንዱ ወሳኝ ነገር ዜጎች የሚመርጡትን አካል ሐሳብ መስማት አለባቸው ይሄ ሐሳብ ሳይሰማ ወደ ምርጫ እንገባለን ከተባለ ይሄ ምርጫ አይደል ያለው ነባራዊ ሁኔታ የሚታወቅ ነው የካቲት 8 ካምፔን ይጀምራል የምርጫ ተስፋ ተብሎ የካቲት 8 መንግስት ያንን ባያደርግ እንደው የማይመስል ነገር አይሆንባቸውም ወይ ባለፉት 3 ሳምንታት ውስጥ ማለት ነው ኢዜማ 400 ወረዳዎች ከ547 ወረዳዎች 400 ወረዳዎች ላይ ጉባኤ አድርጎ የወረዳዎች ጉባኤ አድርጎ እጩዎቹን በዲሞክራሲያዊ መንገድ እዛው ፓርቲ ውስጥ ባለ ዲሞክራሲያዊ መንገድ ማስመረጥ ይችላል እነዚህ መዋቅሮቻችን ካገይቱ ኦልሞስት 70 ወር 75% የሚሆነው ቦታ ላይ የኛ ሊሚቴሽን ወይም ደግሞ ገና ወደፊት የምናደርግባቸው ቦታዎች እንዳሉ 400 ወረዳዎች ግን ለምርጫ የሚሆኑ ካንዲዴቶቻቸውን ስብሰባ ተሰብስበው አይኔ እንዲ ነኝ ተባብሎ እዛው ኢዜማ ውስጥ የተደረገ ስብሰባዎችን አካሄደን እጩዎች መምረጥ ይችላል ጨርሶ ምንም ነገር መስራት የማይቻልበት ሁኔታ እንዳል አድርገን አጨለመን ካቀረብ ነው እሱ ሌላ ነገር ችግሮች ያሉበት ቦታ አሉ አዎ እንስማማ በየቦታው ቀፋቶች ይገጥሙናል አሁን ቀፋቶች ይገጥሙናል ትልቁ ችግር ያለው እዚህ ሀገር ላይ 5000 ቦታ ላይ የሚደረግ ኢቬንት ቢኖር ሶስቱ ሲረበሽ የተረበሸውን ሚዲያውም የሚያራግበው ፖለቲከኛውም የሚያራግበው ይሄ የተለመደው ነገሮችን በማጮህ መንግስትን መቃወም ለፖዚቲቭ የሆኑት ነገሮች ያለማየት ችግር አሁንም አለ እንጂ እኛ 400 ወረዳዎች ላይ እጩ መርጠናል ምንም ችግር አልገጠመንም this week እየመረጠን ነበር last week እየመረጠን ነበር next weekም እንመርጣለን ችግሮች ያሉባቸው ቦታዎች አሉ አሁን እንስማማለን አሁን ለምሳሌ ቤንሻንጉል ካሉን ምርጫ ወረዳዎች 3ቱ ላይ ጨርሶ መግባትም አልቻለም ያለው የደህንነት ሁኔታ ችግር አለ this is ግን ከ547 3 ምርጫ ወረዳ ትግራይ almost 10 ምናምን አካባቢ ወረዳዎች መዋቅር ነበርን ቀድሞ ከችግሩ በፊት almost እሱ አሁን እንደ አዲስ 38 ምርጫ ወረዳ ተለይቶ ያለበት ሁኔታ ነው ያለው እንደዚህ አይነት ችግሮች ያሉባቸው ቦታዎች አሉ እንስማማለን ጨርሶ ግን የትም መንቀሳቀስ አይቻልም ምንም መስራት አይቻልም የሚለው ነገር ልክ አይደለም ያለን ያለ ነው ይሄን ምርጫው እንዳይደረግ ወይም ደግሞ አቀም የለንም ሌላ ነገር ለመፎካከር አቀም የለንም እሱን ልስማማ ይችላል አሊያ ግን እንደ መስፈርት ካስቀመጥናቸው ነገሮች አንዱ ሁሉም ፖለቲካ ፓርቲዎች ሁሉም ቦታ ላይ ተንቀሳቅሰው መስራት አለባቸው
የሚል ፖለቲካ ፓርቲዎች እንደንቀሳቀሱ ሲከለከሉ ንቀውማ ለምሳሌ ባልራ ሳምንት ሰልፍ ተከልክሏል ወዲያው መግለጫ ወጣ ኖ ለተከለከሏቸው አይገባም ይሄ ህገ መንግስት ሊከለከል የሚችል መብት አይደለም እንደዚህ አይነት ሁኔታዎችን እንትን ይያል ይላል ቀደም አንስተሽዋል ሁለተኛው እንደ ሁለተኛ መስፈርት ያነሳ ነው ተቋማትን ምርጫ ቦርድን ጨምሮ የተለያየ የመንግስት ተቋማት የእንቅስቃሴዎቻችን ላይ እኩል አገልግሎት ሊሰጡን ይገባል ወይም ደግሞ እንትናቸው እይታቸው እኩል መሆን አለበት ለምን ፖዚቲቭሊ እንደምናየው አናቀም ያኔ ቀደም ጌታነስ ያነሳ ትንሽ ቅር ያለ ነገር አለ አሁን ያሁኑ ምርጫ ቦርድ ከፕሮፌሰር መርጋ ይመራው ከነበረው ምርጫ ቦርድ ጋር ማመሳሰል ፌር አይደለም ምርጫ ቦርዱ ካውቶማቲካሊ ትላንትና ከትላንት ወዲያ ለተደረጉ ሰልፎች መልስ ሰጥቷል ወዲያው ኖ ለታደርጉ አይገባም ጨርታሽ እንደውም የምትወዳደሩባቸው እጮቹ ላይ እስከመሰረት ደረጃ እንደርሳለን ምንድነው መንፈልገው ከዚህ በላይ አንድም እንደዚህ ውይይት ላይ የገጠመኝ ነገር ስላለ ነው ለምሳሌ ምርጫ ቦርድ ላይው ተቀይሯል ለታቹ አልተቀየረም እታቹ እየተደራጀ ማለት ነው ያንዳንዱ ምርጫ ጣቢያ ላይ የሚመረጥ የምርጫ አስፈጻሚ ስም ዝርዝር እየተሰጠ ለፓርቲዎች ስትራክቸሩ ያለ መዋቅሩ ያለ ፓርቲዎች እሱን ስም ዝርዝር እየላከ አጣርተን ኖ ከሌ ይባሉ አስመራጭ ከዚህ በፊት ኢህአዲግ ነበር አሁን ደግሞ ብልጽግና ነው እናም ብለን ለምርጫ ቦርድ ኮምፕሌንት ምርጫ ቦርድ ለዚህ መልስ እየሰጠባል ለምሳሌ የምርጫ አስፈጻሚዎች ስም ዝርዝር ለሁሉም ፓርቲዎች ይሰጣል ለሁሉም ፓርቲዎች በፍላሽ ውሰዱ እዚህ ቦታ ላይ ከሊም ይባል እዚህ ቦታ ላይ ከሊም ይባል የተመረጡት በሁለት ዙር ተሰጥቷል እስካሁን መዋቅሩ ካለው ያ ፓርቲ እና ወዳደራለው ካለ እነዛን ስሞች በየምርጫ ወረዳው በትኖ እነዚህ አስፈጻሚዎች ነፃ ናቸው ወይ ማህበረሰብ ውስጥ ከዚህ በፊት ወይም ደግሞ ባላቸው ተሳትፎ ፖለቲካ ውስጥ ኢንቮልቭ ያደርጋሉ ወይ እኛ በተግባር ያገኘናቸው የብልጽግና አባላት እነዚህ የብልጽግና አባላት ናቸው ከነ መዋጮ ከነ የሚከፍሉበት ደረሰኝ አያይዘን ለምርጫ ቦርድ አቀርባለሁ ሶ ያንን አጣርተው ውሳኔ ይሰጣሉ ከእጩዎች ምልመላ ጀምሮ ኮምፕሌንታችንን ተቀብሎት በዚህ በወረዳ እና ያካይ ባለ በስራ ፈጠራ ዘርፍ ስም እጩ መመልመል ጀምሮ ማን አስፈጻሚ መመልመል ጀምሮ ነበር እሱ ላይ ቅሬታ አቀርባለሁ ምርጫ ቦርድ ወዲያው አክሽን ወስዷል ይሄንን እየሰሩ ባሉበት ሁኔታ ውስጥ ፐብሊክሊ ወጥተው የምርጫ ቦርድ እንግዲህ የምርጫ ቦርድ ተለጣፊው እንደሆነ ደግሞ አላቀም ግን ምርጫ ቦርድ አላፊዋ ፐብሊክሊ ዛሬ ወጥተው የምትጠይቁኝን ጥያቄ ጠይቁኝ ለምንድን ነው እኛን እንደ ተቋም ልታሙን ያልቻላችሁት እስቲ ብለው የሚቀርቡበት ፕላትፎርም ከዚህ የበለጠ የዲሞክራሲ ልምምድ ምንጠብቅ ከሆነ አንዳንዴ ያስቸግራል ስለዚህ እኔ የሚመስለኝ ግባችንን ዲፋይን አላደረግንም አብዛኞቹ የፓርቲዎች የሌሎች ፓርቲዎች ችግር ምንድን ነው ከዚህ ፓርቲ ምንጠብቀው ከዚህ ምርጫ ምንጠብቀው እኛ ቀደም ነገር ይሻለው አራት ነገር እንጠብቃለን ነፃ ሆነን ከተንቀሳቀስን እንደ ምርጫ ቦርድ ያሉ ተቋማት እኩል አገልግሎት የሚሰጡን ከሆነ ዜጎች እዛች ባሌት ቦክስ ውስጥ ሲገቡ እዛች መምረጫ ቦክስ ውስጥ ሲገቡ እዛ ውስጥ በመረጡት ምክንያት ምንም እንደማይሆኑ ፊል ካደረጉና ነፃ ሆኖ መምረጥ ከቻሉ ከዛ የዜጎች ድምጽ ፕሮፐርሊ ከተቆጠረ ተን we are ready to accept that result ምንም ችግር የለም ያን ሪዛልት እንቀበላለን ግን ዜጎችን ማሸማቀቅ ካለ ተቋማት በጣም ለይ ወይም ፓርቲዥያን በሆነ መልኩ የሚያዳሉ ከሆነ እናምን እሱን ሲሪየስሊ ከስር እየታገለን እንሄዳለን ፋይናሊ ደግሞ የዜጎች በአግባቡ የሰጡት ድምጽ ፕሮፐርሊ እንዲቆጠር በሁሉም ምርጫ ጣቢያዎቻችን የራሳችንን ታዛቢዎች መድበን ይሄን በራሱ በጣም ትልቅ አቅም ይፈልጋል እሱን አዘጋጅተን የህዝብ ድምጽ ፕሮፐርሊ እንዲቆጠር እንሰራለን እንደዚህ ብሎ ግብን ማስቀመጥና ከዛ ግብ አንጻር መለካት ካልሆነ እዚህም እዛም የምንረግጥ ከሆነ ምርጫ የሚባለው ነገር አይ አንቺ አነሳሽው ግን ይሄ በተለይ የማንነትን መሰረት ያደረገ መጓተት እምነትን ያደረገ መሰረት ያደረገ መጓተት ባለበት ምርጫ ይኖራል ወይ ወይም ደግሞ ምርጫ ማድረጉ አደጋ ያመጣም ወይ ሀገራዊ ፓርቲ አዎ አንዱ ይሄ ምርጫ ይለያል ብለን እናስበው ወይም ደግሞ በደንብ መልስ ሰጥበታል ብለን እናስበው እዚህ ላይ ነው እንደምታቂው አገራችን ላለፉት 30 አመታት በተቋም ደረጃ ተቋማዊ በሆነ ከዛ በኋላ ደግሞ 20 አመት ተመልሰን ለባለፉት 50 አመታት ደግሞ በጣም በመሰረታዊ ደረጃ ብሔር ተኮር የፖለቲካ እንቅስቃሴና ብሔር ተኮር የሆነ ኦልሞስት ሁሉ ነገራችን ወደ ብሔር የሚወስድ እንቅስቃሴ ነበር የነበረው ይሄ ያመጣብንን ጣጣ ህዝቡ አይቶታል በደንብ ተምሮበታል ሶ እዚኛው ኢሌክሽን ለኤክስፔክት እናደርገውኛ በእነዚህ ሁለት ኃይሎች መካከል አንድ ኖ ፖለቲካችንና ሁሉ ነገራችንን ብሔር ላይ ማድረጋችን አደጋው ስከተውናል በሚሉትና አረበ ፍጹም ከብሔሬ ውጪ ሌላ መነጽር የለኝም በሚሉት መሐከል ህዝብ ፍርድም ይሰጥበት ምርጫ
ኖ ተምር ያለው የብሔር ፖለቲካ በብሔር መደራጀትና ያካባቢን ብቻ ማየት ያመጣብኝ ጣጣ አለ የዜግነት ፖለቲካ ይሻለኛል ወይም ኢትዮጵያዊነቱን ፕሪፈር የሚያደርግበት አይኖኖኖ አሁንም በብሔር መነጸር ይከተልበታል የሚለው እንደ አማራጭ የሚቀርብበት ነው። አንቺ እንዳልሽው ወደ ቫዮለንስ እንዳይሆን ምን ይሁን እንደዚህ አይነት ሲቪል ዲያሎጎች በመውይይት በንግግር ሐሳብን በነጻ መግለጽና በሐሳብ ማሸነፍን መለማመድ አለብን። ማን ፓርቲዎች የፖለቲካ ኃይሎች ይሄን ማድረግ ከቻለን እኔ እሱም ስጋት ነው ይላል። እሱ ባለው ላይ ምርጫ ቦርድ ገለልተኛ ነው ሁሉ ነገር አሟልቷል በመሰረታዊ ደረጃ አንድ ምርጫ ተካሂዷል ምናምን ብሎ አነሳቸው አራት ነጥቦች ያነሳ ምርጫ ቦርድና አርጓ እንደዚህ ሆኗል ምናምን ይል አነሳቸው ነገሮች እንግዲህ እነዚህ ነገሮች ናቸው ግጭት በኋላ ላይ የሚያረው ምንድነው ህመማቸው ሌሎቹ ይሄ ገለልተኛ አይደለም እንደዚህ ያንስተዋል ምናምን ይባለው እሱ እንደሚለው አይደለም በእያንዳንዱ ላይ ኮምፕሌንቶቻችን ደብዳቤ አስገብተናል ኮንቲኒዩስሊ ነው ምን ጠይቀው በእያንዳንዱ ነገር ላይ ሪስፖንድ አልደረግም ለነሱ ሪስፖንድ ተደርገው ሊሆን ይችላል ለነሱ ሪስፖንድ መደረግ ያንን ተቋም ገለልተኛ የሚያደርገው እኛን ይሄ ነው ቀደምም አንስቻለሁ በአንድ በኩል ለአንዱ የቤት ልጅ ሌላው ደግሞ የውጭ ልጅ የሚያስመስል እንደምታ ያለው ንግግር የተፈጠረው ከዛ ነው ብዙ ነገሮች ላይ ብዙዎች ስብሰባዎች ላይ ሄጃለሁ መመሪያዎች ጀምሮ ኮምፕሌን አድርጌያለሁ በደብዳቤ ጽፈንላ አስገብተናል ይሄ ትክክል አይደለም ብለም የሚነሱትን ብቻ አስፈጻሚውም ላይ ምንም ላይ ይሄ ማለት ዳውትስ አሉን አንድ ሁለት ሶስት ብለን ያነሳናቸው እንዲህ ማለት ምርጫ ቦርድ ገለልተኛ ይሁን ነው የኛ ጥያቄ ገለልተኝነቱ ላይ የሚያሳዩን ምላሹ ስናገኝ ጭምር ነው የተመለሰለት ሊኖር ይችላል አልተመለሰንም ብዙ ጥያቄ ለምሳሌ የምርጫ ቀን መለየት ኢንታይርሊ ሌላ ፐርፐስ አለው ብለን እናስባለን በተለይ አዲስ አበባ ላይ የምትካሄድ በፍጹም ኢንታይርሊ በተደጋጋሚ ማጥቂ ያንስተናል ስም ያላቸው በማስረጃ ጭምር ወስደን መታወቂያ እየታደለ እዛ ቤት መታወቂያ አልታደለም ብለውተናል በማስረጃ ጭምር አንስተን መታወቂያ እየታደለም አሁን መታወቂያ እየታደለ ያለው ባለበት ነው በፊት የተጋለጠ ማስረጃዎች እዛ በቤት ላይ የሆነ በአንድ ቤት ላይ 70 80 ኮፒ ይወጣ አሁን ባሉበት ተጋልጦ ባሉበት ነው የሚሰጣቸው መልቀቂያ ምናምን አታሳይደረግ እንዲህና መሰል ብዙ ስጋቶች አሉን በተለያየ ቀን መሆኑ ኢንታይርሊ ችግር ይፈጥርብናል በትክክል ምን ላይ ስጡን ብለን በአካል እኔ ራሱ አቶ ብሸትና እናገር ያቀርሉ በአካል የመለሱ ሊፌዝ ነው ከዚህ በፊት እንደዚህ ተደርጓል 2005 ላይ የአዲስ አበባ ምርጫ ለብቻ ተደርጓል 2007 ላይ ሀገር አቀፍ ምርጫ ተደርጓል እነዚህ የተጠነጣጠለ ተደርጓል አሁንም ማድረግ ይቻላል ምንም የተለየ ልዩነት የለውም የሚል አይነት መልስ ነው ማለት ይሄ ነገር ኢንታይርሊ ፑሻስ እኛን ወደማንፈልገው ውሳኔ እንደ ይሄ ማለት ቤዚክ ነው ለኛ አዲስ አበባ ሁለቱ ነገር ሲደረግ ፐርፐዝ አለው ሌላ ምንም እኮ የአዲስ አበባ ችግር አለ ብለን ተነስተን ተረኝነት የለም ብሎ የሚያስብ አለበት ውስጥ እያየን እያሳየን እነሱን ጭምር እያረጋገጡት ከዛ ተነሶ ችግር የለም ምርጫ ብሎ መነሳት ዜጎችን ማሳሳት ነው ይሄ ነው ሀገራዊ መግባባት እንዳንፈጥር የሚያደርገን አይደለም ስልጣኑ ሁሉ በያዘው አካል ቀርቶ በሌላው መሪዎቻችን እኮ ምንም ማስረጃ ሳይኖር ታስሮብን ይሄ በሆነበት ይሄ ፖሊሲ ያደረገው አቃቤ ህግ ያለበት ፍርድ ቤት ያለበት ፕሮሰሱ ተብሎ we are paying a price እኮ በዛ መሪዎቻችን በመታሰራቸው ችግር የለውም ብሎ ሌላው ግን ሲናገር ሞራል ራሱ ጥያቄ የሞራል ጥያቄ ራሱ አለ ሌላውን ተይውና የሞራል ጥያቄ አለ የሞራል ጥያቄ ገፍተሽ ሄደሽ ከዛ ሰላም ነው ችግር የለውም ዲሞክራሲ እናሰፍናለን ብሎ መሳለቅ በዜጋ ላይ በተለይ ደግሞ የፖለቲካ ኃይል ነኝ ከሚል እንታይል የሚጠበቅ አይደለምና አግባብ አይደለም እንደዚህ አይነት ንግግር በፍጹም ሀገራዊ መግባባት ላይ እንዳንደርስ የሚያደርጉን እንደዚህ አይነት ንግግሮች ናቸው። ችግሩ ምንድነው ብሎ በተቻለ ሼር መደረግ ካልተቻለ አትሊስት የኔ ችግር አይደለም ብሎ መተው ይሻላል እንጂ የሌላው ቁስ ላይ የሄዱ መጨመር አሁንም እየገፋን የመጣ ነው እንዲህ አይነት ነገሮች ናቸው። ከስጋት የተላቀቀ ማህበረሰብ የዜጎች ሰላማዊ ኑሮ በተለይ ኢትዮጵያና ኢትዮጵያውያን የሚለውን ነገር ቅድሚያ የምትሰጡ የፓርቲ አባላት ናችሁ። ነገር ግን እንደሚታየው ባለፈውም ጊዜ ወደ ገዢ ፓርቲ ነው እጅ የሚጠቆመው አሁንም ያው ነው ተመሳሳይ ነገር ሊኖር ይችላል ግን ተፎካካሪ ፓርቲዎች ላይ ብዙ ጊዜ የሚነሳው ለሀገራዊ መግባባት ትልቁ ሳንካ ወይም ክፍተት ያለው እነሱ ጋር ነው እርስ በርሳቸው አይደማመጡም አይገናኙም ለማውራት እንትን አይደለም ፍቃደኞች አይደሉም እኛ አሁንም ትናንትናም በኢትዮጵያና በኢትዮጵያ ጉዳይ ላይ ማውላውላ ቆም ያለን ይሃፓ ያ ሁሉ መስዋዕትነት የተከፈለው መሰረታዊ ለምንላቸው ጥያቄዎች ነው። አሁንም እኛ የጎንዮሽ ድርጅቶችን እንደዚህ ናቸው እንደዛ ናቸው የሚል ነገር ውስጥ አንገባም። ሁሉም ሄዶ የሚደርስበት ምዕራፍ አለው እዛ ምዕራፍ ላይ ሲደርስ ይቆማል። ለኛ ግን ከ46 አመት ህገወጥ ተብሎ ከመፈረጅ በኋላ እንደገና ታግለን ቆይተን
በ46 አመታችን ህጋዊ የሆነ እውቅና አግኝተን ወደ ትግል የተመለስ ነው የትይዘነው የተነሳ ነው የትግል ምክንያት ትክክል ስለነበረ ነው። ስለዚህ ለሌሎች ጋር እንደዚህ ነው እንደዚያ ነው በሚለው ኢሃፓ ሚነሳ ብዙ ሚነሳ ነገር የለውም በተለይ በአለፉት 30 አመታት ውስጥ የለውም ምክንያቱም እዚህ ሀገር ላይ እንቀሳቀሱ የነበሩ በርካታ ድርጅቶችን በገንዘብም በሰው ኃይልም በቁሳቁስም ስንደግፍ ነው የኖር ነው ድርጅቶቹን መጥቀስ ይችላልው ነገር ግን አንዳንድ ጥንቃቄ ደግሞ ማድረግም ፈልጋለን ለምንድን ነው ጥንቃቄ ማድረግም ፈልገው እዚህ ሀገር ላይ ለተከናወኑ ነገሮች የታሪክ ሽሚያ ውስጥ እንዳንገባን ፈልጋለን የታሪክ ሽሚያ ምንም ማንንም ስለማይጠቅም ይሄንንም ህዝብ ከብሶቱ ከቁርሾ ከምኑ ስላላወጣው አሁን ዋናው ግባችን ከማንም ጋር ይሁን ከምንም ጋር ይሁን የኢትዮጵያ ህዝብ የመረጠው መንግስት እንዲኖረው ዜጎች እኩልና ፍትሃዊ የሆነ ተጠቃሚነታቸው እንዲረጋገጥ በዚህ ሀገር ላይ ነጻና ገለልተኛ ተቋማት እንዲኖሩ እዚህ ሀገር ላይ ያለው ህዝባችን ፕሮስፔክቱ የተስፋ ጭላንጭሉ ብሩህ እንዲሆን የምንችለውን አስተዋጽኦ እናበረክታለን። ለ2013 ግንቦት ወር ለሚደረገው ምርጫ የፖለቲካ ፓርቲዎች ሰላምን ከማስፈን ደህንነትን ከማምጣት ራሳቸው ብቁ ሆነው ዝግጁ ሆነው ህዝብ የሚጠይቀው ምላሽ ለመመለስ የሚያስችላቸው የፖሊሲና የስትራቴጂ ሰነዶቻቸውን በምን ያህል ደረጃ ፈትሸው ለምርጫ ተዘጋጅተዋል? እንደ ባልደራስ ነው ይሄን እየጠየቁ ያለሁት። አንደኛ የተለመደ ፕሮፓጋንዳ ይመስለኛል ከዚህ መንግስት ነበር ከዚህ ቀደም ምን ይነበረ አሁን ሌሎችን ብዙ ማንሳት ጀምሯል which is not ትክክል አይመስለኝም። ያን ጊዜ ምን አማራጭ አላቸው መንግስት ይል ነበር ከዛ ለውድድር ሲመጣ አማራጭ ሲያመጡ ጊዜ ወዴት እንደገባ አይተነዋል። እንደ ባልደራስ ኮዝ ባይ ፖለቲካ ድርጅትም አይቆቆም ነበር የሌሎቹም ብዙ ማለት አልፈልግም ግን እንደ ባልደራስ ኮዝም ነበር እኔን ድርጅት ለማቆቆም ይሄ ድርጅት ደግሞ ሙሉ በገብታዊነት ብቻ የተቆቆመ ሳይሆን እንዴት አድርገን የድረስ እንደርሳለን በሚል በዚህ ሂደት ውስጥ የቆየ ብዙ ማችልም ያለው ሰው ተሰባስቦበት ያቆቆመ ነውና ሲያቆቆመው በመሰረታዊነት አደረጃጀት አለው እስከ ድረስ ነው የሚሄደው ይሄንን አላማ ወደ ህዝብ ለማድረስ ምን አይነት መዋቅር አደረጃጀት መፍጠር አለብኝ በሚል በመቀጠል ደግሞ ምንስ ነው አላማው ብሎ የሚነሳበት የሚይዘው ቪዥን አለው። ያን ቪዥን ወደ ፕሮግራም ቀይረዋል። ፕሮግራሙን ደግሞ ወደ ፖሊሲ አልተርኔቲቭ ያመጣዋል። ያን ፖሊሲ አማራጭ ደግሞ ወደ ህዝብ ኮሚኒኬት በሚያደርግበት አሁን ለምርጫ ሲሆን ደግሞ እንደ ማኒፌስቶ ያዘጋጀዋል ማለት ነው። ከዛ አንጻር እኛ መጀመሪያም ፕሮግራም ነበረን። ዝርዝር ፖሊሲዎች ነበሩን በፖለቲካው በኢኮኖሚው በማህበራዊው። አሁን ደግሞ ይሄንን ዝርዝር ፖሊሲዎቻችንን ወደ ማኒፌስቶ ቀይረን ለምርጫ በሚሆን አዘጋጅተናል which is ከሚቀጥለው ዘመቻ ጊዜ ጀምሮ በተለያዩ መድረኮች ላይ በተለያዩ ሁኔታዎች የምናቀርበውና የምናሳየው። ግን ባልደራስ እኔ ከዚህ ብዙውን ነገር ለገበያ አላቀረብነው because it's not time ትክክል አልነበረም በሚል በተለያየ ምክንያት ከካስምት በኋላ እናቀርባለን። ግን በእውቀት ደረጃ በልምድም ደረጃ በየኤሪያው ላይ ትልልቅ ሲኒየር የሆኑ ሀገር ውስጥም ከሀገር ውጭም ያሉ ለአዲስ አበባ የሚጠቅመው እንደ አይነት የፖሊሲ አቅጣጫ ቢኖር ነው በሚል ለህዝቡ ጭምር የሚያኮራና የሚያስተስት ሐሳብና ማራጭ ይዘናል። እሱን በወቅቱ ላይ በተለያዩ መድረኮች ላይ በራሳችን መድረክ አለን ለዚህ እናቀርበበት በተለያዩ ሚዲያዎች ላይ ከሌሎች ጋር ክርክር ስናደርግ እናመጣለን። ግን አንድ ነጥብ ትንሽ የብዬ ሊድ በተለይ ከእርስ በርስ ይሄ ከግንኙነት ጋር በተያያዘ እኔ እንደ ባልደራስ ነው አንድ አመትም አልሞላውም ከተመሰረተ ምስረታው ህጋዊ ፈቃዱን ካገኘን ደግሞ ገና 2 ሳምንታችን ነው። ስለዚህ 2 ሳምንት ወይንም አንድ ወር ምናምን አይሆነንም ከሌሎች ፓርቲዎች ጋር ተቀላቅለን አብረን ስራ እኔ ያየሁት ኢንትራይል እንደውም ሁሉም ባልደራስ እንደሚወዱት ነው በተለያየ ምክንያት እንደሚታሰበውም ደግሞ ፓርቲ ብዙ ነው 53 ምናምን እንደሚባለው አይደለም 53 እኮ የሆነው የተለያየ ጥያቄ አለኝ በሚል እዚህ ሀገር 80 የተለያየ ብሔር አለ። ሶ እያንዳንዱ እዛ አካባቢ ላይ ተበድለናል ይሄንን ሪፕሬዘንት መደረግ አለብን መደመጥ አለብን በሚል የቆሙ ናቸውና የተበታተነ ሐሳብ እንዳለን እንደማንግባባ አንዱ አንዱ ሪፕሊኬት እንዳደረገ አርጎ የሚታየውም ሐሳብ አይ ዶንት ቲንክ ትክክል አይመስለኝም። ኤንድ ደግሞ በዚህ ባልደራስ በተለይ አዲስ አበባ ጋር በተያያዘ ብዙ ፓርቲዎችን
እናሳትፍና ወያይ እንነጋገርም ጭምር ነበር። ምክንያቱም አዲስ አበባ የሁሉም ናት የሚል ግንዛቤ ስለነበር ሁላችሁም በዛ አይን ነው የሚያዩትና እጅግ በጣም መልካም የሚባል ግንኙነት አለን። እሺ መልካም። አቶ ዘላለም ምርጫ ስናነሳ በህራዊ መግባባት ወይ ማገራዊ መግባባት ይቅደም ስንል በተለይ የተቋማት አደረጃጀትና ሪፎርም በሚለው የተያዘ ጉዳይ አለ። መንግስት በዚህ 3 አመት ውስጥ በተለይ ዋና ዋና የሚባሉ ተቋማትን ለዲሞክራሲያዊ ስርዓት ግንባታ መሰረታዊ ናቸው የሚባሉ እንደ ምርጫ ቦርድ ፍርድ ቤቶችን ሌሎችን ሪፎርም ያደረኩ ነው ይያለ ነው። ሪፎርሙ መጠናቀቁን የተገለጸበት ምናልባት ምርጫ ቦርድ ነው ከዛ ወጥቶ ራሱን ይችላል የተንቀሳቀሰ። አሁንም ባለው ደረጃ ፍርድ ቤቶችና ሌሎች ተቋማት በሂደት ላይ ናቸው ያሉትና ይሄ ባላለቀበት ሁኔታ ምርጫ ቦርድ ወደ መሬት የወረደ ምርጫ ተደርጎ ችግሮች ቢፈጠሩ አሁንም ህዝብንና ሀገርን ከማዳን አንጻር ወዴታ ቤት ይባላል። እንደ ድርጅት ኢዜማ ከተመሰረተ ጊዜ ጀምሮ ይዛቹ የነበሩ ተቋሞች በተለይ በኢትዮጵያ አንድነት ላይ በሰላምና መረጋጋት ላይ ከየትኛው ማካል ጋር ተባብሮ በትብብር እሰራለሁ ብሎ ያዘው አቋሙ እና በተደጋጋሚም መንግስት አገር ለማረጋጋት የሚወስዳቸው ሂደቶች ላይ አሁን ይሄ ልክ ነው ማለቱ ይመስለኛል። እንግዲህ ብዙ ተጨማሪ ስሞችን እንድናገኝ ያደረገን ክሊየርሊ እኛን ከብልጽግና ጋር አሶሲየት ያደረጉ ስሜ ማጥፋት ሁኔታ ውስጥ የገባ ነው። እኛ በያዝነው አቋም ነው የያዝነው አቋም ደግሞ በኢትዮጵያ ሰላምና አንድነት ላይ ኮምፕሮማይዝ አናደርግም አንደራደርም። መንግስት አይደለም የትኛውም የፖለቲካ ፓርቲ ወይ የትኛውም አካል ለኢትዮጵያ ሰላምና መረጋጋት የሚሰራ ከሆነ አብረነው እንሰራለን የሚል አቋም ነበርና አይ ቲንክ በዚህ ጉዳይ ላይ ከየትኛውም የፖለቲካ ፓርቲ ጋር ከመንግስት ጋር ወደፊትም በኢትዮጵያ ጉዳይ ላይ አብረን እንሰራለን። ግን እዚህ ጋር በደንብ ግልጽ ይሁን። አሁን ብዙ ሰው ኮንፊውዝ የሚደረግ በተለይ በሶሻል ሚዲያ ሰውን ግራ ማጋባት ነገር ስላለ ይሄ ማለት ጠንካራ መንግስት ኢትዮጵያ ጠንካራ መንግስት እንዲኖራት ከመፈለግ እንጂ ጠንካራ መንግስት ሳይኖራት ሲቀር የሚፈጠረውን እያየን ስለሆነ ማለት ነው። ማንንም እየተነሳ ቦርደራችንን ሰብሮ የሚገባው ጠንካራ መንግስት ስለሌለ ይሄ ማለት ጠንካራ መንግስት ይኖረን ማለት ብልጽግና የጠንከር ወይ ብልጽግና ከብልጽግና ጋር ምንም የማይያይ መንግስትና ብልጽግና ለይቶ ያለማየት ችግር በርግጥ ፓርቲው በመሰረታዊ ደረጃ የተደበላለቀ የመንግስትና የፓርቲ መዋቅር ስላለ አስቸጋሪ ነው። ግን ሁሌም እኛ እንደ ኢትዮጵያ እንደ ሀገር ጠንካራ መንግስት እንዲኖረን እንጂ የራሳችን ግልጽ የሆነ አቋም ግልጽ የሆነ ፕሮግራም ግልጽ የሆነ አደረጃጀት ግልጽ የሆነ ህልም ያለው ፓርቲ ነንና በዚህ ላይ የሚደረገው ነገር ክሊር ማድረግ ፈልጌ ነው። ኖት ኦንሊ ከመንግስት ጋር ከሌሎችም የፖለቲካ ፓርቲዎች ጋር በኢትዮጵያ ሰላምና አንድነት ጉዳይ ላይ ወደፊት ማብራን እንደምንሰራ መግለጽ ወዳለሁ። ወደ አንቺ ጥያቄ ስመጣ የተቋማት ጉዳይ በጣም ወሳኝ ጉዳይ ነው። ተቋማት ስለሌሉ ልምምዱ ስለሌለ አናምናቸው የለም ባህሉ የለም እንኳን በአገር ደረጃ በቤተሰብ ደረጃ ካያት ወደ አባት ካባት ወደ ልጅ ይያለም ይመጡ የንግድ ድርጅቶች ምናምን ሁሉም ሴክተር ላይ ነው ባይተው የሚታየው። የተወሰነ ልምዱ ያላቸው ሰዎች በፊት ሀብታም የነበሩ ሰዎች አሁንም ሀብታም የሚሆኑት ልምምዱ ስለላለ በተቋም ደረጃ ቢዝነሶቻቸው ንግዶቻቸውን ካያት ወደ ልጅ ከልጅ ወደ አባት ይያለ የማሽጋገር ባህል እኛ ጋር ተቋማት የሉም። አንዱ እንግዲህ ተቋሞቻችንን ለውጥ በመጣ ቁጥር የማፍረስ ባህላችን ያመጣ ይመስለኛል። ለምሳሌ የሀገር መከላከያ ሰራዊታችንን የቲፒኤልኤፍ ሲመጣ ሙሉ ለሙሉ አፈረሰው ያን የመሰለ ሰራዊት አስብ እንግዲህ ደን የፖሊስ ሰራ መዋቅራችን በሙሉ አፈረሰው እንዴት አድርገን ተቋማት እንገንባ ሲመጣ ሲፈርስ የሚመጣው ሲያፈርስ የሚመጣው ሲያፈርስ እንዴት አድርገን እንገንባ that's a big ትልቅ ጥያቄ ለሁላችንም መቅረብ ያለበት ጥያቄ ነውና የተወሰነ ቶለሬት ማድረግ አለብን ምን ነው ለዚህ ነው እንደው ድምጥማጡን አጥፍታችሁት አዲስ ነገር ካላመጣችሁ የሚባለው ነገር ይቅርና እንደውስ ያንድ አንድ እየጨመረን ትንሽዬ ነገር ስትሻሻል ሷን አፕሪሺየት ያደረግን እኔ ቀደምም not offend ለማድረግ አይደለም ግን ልክ የሆነ ነገር ስናይ ኦ ጎበዞች ካላልናቸው እንዴት ብሎ ነው እነዚህ ተቋማትን የሚመሩ ሰዎች እንትን የሚሉት የተሻለ ስራ ሊሰሩ የሚችሉት? በተቋማት ደረጃ የተደረጉ የግለሰብ ለውጦች ነበሩ የምታስታውሱ ከሆነ እኔ ሁሌ ምንል ነበር በግለሰብ ደረጃ በጣም እናምናቸው ሰዎች ናቸው አይደል በጣም እንቀበላቸው ቅቡልነት ያላቸው ሰዎች ናቸው። አሁን ያን የግለሰብ ቅቡልነት ወደ ተቋማዊ ቅቡልነት ማምጣቱ ነው እንግዲህ ከባዱ ስራ። እሱን እንዴት ፕሮሰስ ይያረጉ እሱ ፕሮሰስ ይፈልጋል። የሆነሽ ነገር ሲሰው አይዟቹ በርቱ ልክ ነው ይሄ ልክ ያለው ደሞ ልክ አይደለም ይያልናቸው ካልሄድን እኔ ተቋማት ልንገነባ እንችላለን ብያላም። የምርጫ ዋዜማ ጀምሮ አባላቶቻችሁን
ወደ ውስጥ መመልከት ለሰላምና ለደህንነት ለዜጎች የምንለው ነገር የሚመጣው ደጋፊዎቻችሁን እጩዎቻችሁን ጨምሮ በህግና በስርዓት እንዲመሩ ምን እየሰራችሁ ነው? ሁለት ደቂቃ ለሁላችሁ እንድስታችሁ። 46 አመት ሙሉ በኢትዮጵያ ፖለቲካ ውስጥ ብዙ መስዋዕትነት ከፍለናል። በጠፍ ጨረቃ ነገሮች ካልተቀየሩ የሚል ድርጅት አይደለም ይሄፓ። ከ46 አመት ትግል በላይ ምን ያድርግ? ስለዚህ አሁን ይያልን ያለ ነው የጠቅላይ ሚኒስትር አብይ አስተዳደር ጋር አይደለምኛ። አጠቃላይ በነበረው በ27ቱ አመት የህዋት አስተዳደርም ጊዜ ይሄ አልተከናወነም። በ17ቱ የደርግም ዘመን አልተከናወነም። አሁንም ያ መሻሻል አልተደረገበትም ነው። ነጥለን እዚህ ጋር አይደለም የኛ ክርክር። ኢትዮጵያ ያንን መስራት አልቻለችም። ከተገበረው መስዋዕትነት አንጻር፣ ከተከፈለው ዋጋ አንጻር፣ ከፈሰሰው ደም ልጆቻችን ወንድሞቻችን ከፈለጉትና ከተመኙት አንጻር ምንም የሚመጥነን ነገር አልመጣም ነው። ስለዚህ የሚመጥነንን እንዲመጣ ተጨማሪ ስራ ያስፈልጋል ነው እንጂ አሁን ላይ አይደለም። በጭራሽ በዛ መንገድ ታዳሚዎቻችንም እንዳይረዱት አደራ ለማለት ነው የምፈልገው። አመሰግናለሁ። በተለይ እንግዲህ የውስጥ ነገራችንን ወደ ውስጥ ነገራችሁ እንድናይ መስለኛል ጥያቄሽን ፎርዋርድ ያደረግሽው። በእኛምነት በተለይ እዚህ ሀገር ላይ የምንፈልገውና ሁላችንም ሊያስማማን የሚችለው ስርዓት ዲሞክራሲያዊ ስርዓት ነው ብለን እናምናለን። ያን ደግሞ ዲሞክራሲያዊ ስርዓት ማምጣት የሚችለው ራሱን ውስጥ ዲሞክራሲያዊ ማክበር ይቻለ ወይንም ስርዓቱን ማክበር ይቻለ ዲሞክራቲክ የሆነ ተቋም ነው ብለን እናምናለን። የዜማ በዚህ በአባላቱ ዘንድ የዲሞክራሲ ልምምድ እንዲመጣና የዲሞክራሲ ባህል እንዲዳብር ከፍተኛ ጥረት እያደረገ ነው። እንግዲህ ባለፉት 2-3 ሳምንታትም እንዳየሽው በተለይ ለእጩነት የሚቀርቡትን ካንዲዴቶቻችንን ያስመረጥንበት መንገድ በሀገራችን ለመጀመሪያ ጊዜ እዛው ፓርቲ ውስጥ የሚደረግ ፕሪሚየር በማዘጋጀት የእርስ በርስ ፉክክር እንዲደረግ አድርገናል። ይሄ በውስጥ የዲሞክራሲ ልምምድ እንዲኖር ከማድረግ አንጻር ታስቦ ነው። ሌላው ግን አንድ ወሳኝ ሌላ ስራ የሰራ ነው። አይ ቲንክ ገዢው ፓርቲውም ይሄን አዘጋጅቶ በደንብ አይቶት ቢሆን ኖሮ የማይሳሳተው በዚህ ሁለት ቀን ውስጥ የሰራውን ስህተት የማይሳሳተው የምርጫ የስነ ምግባር ደንብ ምርጫ ቦርድ ካዘጋጀው ፓርቲዎች ካዘጋጁት ውጪ በፓርቲ ደረጃ አዘጋጅተን አትመን ለአባላቶቻችን አከፋፍለናል። ይሄ የስነ ምግባር ደንብ በዋናነት አንዱ ትምህርት የሚሰጠው የሌሎች ፓርቲዎችን የምርጫ እንቅስቃሴ ወይም የሌሎችን ፓርቲዎች ስም እንደዚህ በማንሳት ማጉደፍ፣ የምርጫ እንቅስቃሴያቸው ማወክ የእኛን አባላት የሚከለክል ይህን ሲያደርግ የሚገኝ አባል ወይም እጩ የሚቀጣበትን የሚታገድበትን መስፈርት ያዘጋጀ የጽነ ምግባር ደንብ አወጣን። ይህንን ለአባላቶቻችን እያሰለጠንን ነው። ከመጀመሪያ ጀምሮ እኛ ጋር የሆነ ነገር ሲታሰብ አባላትን ማሰልጠን ካልቸር አድርገነዋል። ይህን የጽነ ምግባር ደንብ አሰልጠንን በሚመጣው ምርጫ ላይ በጣም ፍጹም ሲቪል የሆነ የሌሎችን መብት ያልጣሰ የሌሎችን እንቅስቃሴ ያልገደበ ምርጫ እንዲደረግ ጥረት እናደርጋለን ብለን ነው የምናምነው። አይ ሆፕ እንግዲህ በዚህ ከቀጠለ ደግሞ አባላቶቻችንም ደጋፊዎቻችንም ይህን የስነ ምግባር ደንብ ተከትለው የኢዜማን ሰላማዊነትና አገር ወዳድነት ያሳያሉ ብዬ ተስፋ አደርጋለሁ። እንግዲህ እኛ እንደ አዲስ አበባ ፓርቲ ስጋታችንን በተለይ ለምርጫ ሁለት ቀን መሆኑ ጋር ተያይዞ ለምርጫ ቦርድ መጀመሪያ በደብዳቤ ቅሬታችን ገልጸናል፣ መግለጫ ወጥተናል። ከዛ አልፎ አሁንም እንደገና ደብዳቤ ጽፈናል። አንድ ምላሽ አልሰጡን። ደሴም ወይ ጥቅምት እሁድ ለታጠራ 3 የተከለከልነው ሰልፍ ጋር ተያይዞ ፖሊስ መግለጫ ሲያወጣብን ምንም ይህን የሚያስተዳድረው አሁንም ምርጫ ቦርድ ምላሽ አልሰጠም። ይህኑ ላይ ያየ እኛ ላይ የገፋን ሄደው በኋላ ላይ ምን ሊከሰት እንደሆነ ነው የምንገነዘበው። ህዝባችን አሁንም ተጠንቅቆ እንዲጠብቅ የምንናገር እሱ ነው። ችግር ከሌለው በአንድ ቀን ይሁን ነው ያለው። እኛ ሁለት ቀን መሆኑ ሌላ ምክንያት አለው በፍጹም አናምንም። እየሆነ ያለውን ነገር እያየን ስለሆነ ወደ ውስጣችን እሱ አይ እሱ ምንም እሱ የተቋቋምንበት እሱ አይ ኖ እሱ ምንም ጥቅም የለውም። እኛ ብናዘጋጅ ይህን ሁሉ አዘጋጅተን እንደነገርኩሽ ነው ለገበያ አላቀረብነውም። እሱ ኢምፖርታንት ስላልሆነ በእኛ እይታ ለገበያ አላቀረብ። ኢምፖርታንቱ ነገር ለእኛ ውጤቱ ነው ህልውና የሚገልጽ ስለሆነ የምናነሳው ሰው ሂደት ብቻ አይደለም፣ ውጤቱም ጭምር ኢምፖርታንት ነው ለእኛ። ውጤቱ ይሄ ሁሉ አድርገሽ ምን አድርገሽ ምን አድርገሽ በኋላ ውጤቱ ምን ቢሆን ምን ትፈጃለሽ ምን ትፈጥሪያለሽ? እዚህ አሁንም እዚህ ሀገር ሰላም እንዲመጣ እንፈልጋለን። ለሰላም ነው የተቋቋምንበትም ይሄ ነው። ብሶት ነው ወደዚህ ያመጣው፣ ግፊትም አለው። ከአዲስ አበባ ጋር ተያያዘ
መንግስት ያዘው አሁንም ምርጫ ወርድ ያዘው ዳተኝነት እና የኛ ነው ትላንትና መግለጫ ያወጣው ይሄኛው ሲሆን እኮ ምንም አላለው ማሁንም ባልደራስም ስም ተነስተዋል ዲና ያል ያረጋው ባልደራስም ስም ተነስተዋል አላለም ምርጫ ወርድ ለምን ያላነሳው ባልደራስ አሸባሪ ነው ብሎ እኮ በዛ መግለጫ ላይ ተጠቅሷል ባልደራስ ለምን ማይነሳው ነው ወይስ አሸባሪ ነው ብሎ ምርጫ ወርድ ራሱ ያምናል በተደጋጋሚ አሁንም ምርጫ ወርድን ደጋግመን ያነሳን ነው እስከምን ይችላል ድረስ በሰላማዊ መንገድ ይሄንን ጫናችንን ጥያቄያችንን ሄዳ ወደ ክስም እንሄዳለን አመሰግናለሁ ክብራትና ክብራን ተመልካቾቻችን የአንደምታ ፕሮግራማችን ምርጫና ሀገራዊ መግባባት በሚለው ዙሪያ ከኢዜማ ከባልደራስ እንዲሁም ደግሞ ከኢሃፓ ከመጡ ተወካዮች ጋር ይህን የመሰለ ቆይታ አድርገን ነበር እስከ ሳምንት መልካም ሳምንት